ሰላም ሰላም፣ እንዴት ናችሁ? ዛሬም ተመልሻለሁ። አንድ ኤረር የምናስተካክላት ኤረር አለች። ለምሳሌ እንደዚህ ያለ ኤረር ቢመጣብን እንዴት ማስተካከል እንችላለን የሚለውን ነው። ዌብሳይት ላይ የምትሰሩ ሰዎች ካላችሁ እንዲሁም ወርድ ፕረስ ላይ የምትሰሩ እናያለን ማለት ነው። ሶ ስለ ዌብሳይት የምትሰሩና የተለያዩ ኤረሮች ሲያጋጥሟችሁ እንዴት በቀላሉ ሶልቭ ማድረግ ትችላላችሁ የሚለውን እሱን እናያለን ማለት ነው። እንደ ምሳሌ እኔ ሳይት ማፕን ኮንፊገር ለማድረግ ፈልጌ ቅድም ያያችሁት ኤረር ነው ማለት ነው የመጣብኝ። ስለዚህ እንደዚህ ያለ ኤረር ደግሞ በሁላችሁም ይመጣባችሁ ነው ማለት ነው። ስለዚህ እንደዚህ ያለ ኤረር ቢገጥማችሁ እንዴት በቀላሉ ማስተካከል ትችላላችሁ የሚለውን ነው ማለት ነው ዛሬ ላሳያችሁ የመጣው ማለት ነው። ስለዚህ እሱን አንድ ባንድ ከመጀመሪያው እስከ መጨረሻው ቪዲዮን እዩትና እንዴት መስተካከል እንዳለበት እናያለን ማለት ነው። ሶኒ እንደ ምሳሌ ይሄ ኤስኦኦ የሚባል አለ። አብዛኞቻችሁ ስለ ዌብሳይት የምትሰሩ ዌብሳይት ዲዛይነር የሆናችሁ ይህን ነገር ታውቁታላችሁ፣ በተለይ ዌብሳይት ወርድ ፕረስ ላይ የምትሰሩ ሰዎች ካላችሁ። ሶ ይህንን እንግዲህ ከሌላችሁ ኤስኦኦ ብላችሁ ይህንን ዳውንሎድ አድርጉታላችሁ። እኔ ኦልሬዲ ዳውንሎድ ስላደረግኩትኝ እና ስለዚህ ኤረር እንዴት ምናልባት በብዙዎቻችሁ ገጥሟችሁ ከሆነ እንደዚህ ያለ ኤረር ሲመጣ እንዴት ማስተካከል እንችላለን የሚለውን ነው ማለት ነው የምናየው። ሶ እንደዚህ አድርገን እንግዲህ እንደምታዩት ኤክዝኤምኤል ሳይት ማፕስ ኮንፊገር ለማድረግ ፈልጌ ነው ያስቸገረ ማለት ነው። ሶ ስለ ኤክዝኤምኤል ኮንፊገር እንዴት ማድረግ እንደምታዩት እንደዚህ ያለ ኤረር ነው የሚመጣብን ማለት ነው። ይሄ ኤረር ቢመጣብን እንዴት ማስተካከል እንችላለን ነው። ስለዚህ እኔ ለምሳሌ የጋራ ዶት ኮም ላይ ነው የገዛሁት ይህንን ዶሜን ኔም ማለት ነው። ከዛ ላይ ትገባላችሁ፣ ዶሜን ኔማችሁ ላይ ትገቡና ዶሜን ኔም ከገዛችሁበት ወይም ሲፓናል ላይ ማለት ነው ሲፓናል ላይ ትገቡና እንደዚህ እንደምታዩት ስክሪኑ ላይ እያያችሁ ታስተካክሉታላችሁ ማለት ነው። እንደዚህ ሴቲንግ ላይ ገብታችሁ ይችን ሻው ሂደን የምትለውን ትነኩና ሴቭ ትሉታላችሁ። ያ ማለት የተደበቁ ፋይሎችን እንዲያመጡላችሁ ነው ይሄ ማለት ነው። ሶ ከዚህ ውስጥ ለእናንተ ካለ አለ ነው፣ ከሌለ ግን ያንን እንዴት እዚህ ውስጥ ክሬት ማድረግ እንደምንችል አሳያችኋለሁ ማለት ነው። ሶ እኔ ጋር የለም ማለት ነው። ከእናንተም ከሌለ ምን ማድረግ እንዳለባችሁ ያ ምንድን ነው ካላችሁኝ፣ ስለዚህ እኔ ጋር የለም። ምን ታደርጋላችሁ እዚህ ላይ አድ ፋይል የምትላለች እሷን ክሊክ ታደርጉና አድ ፋይል የምትለዋን ይችን HTACCESS ብላችሁ ክሬት ኒው ፋይል ታደርጉታላችሁ ማለት ነው። ሶ እዚህ ጋር እንደምታዩት አሁን ክሬት አደረግን ማለት ነው። የእናንተ ካለ እንዳለ ተውታላችሁ ማለት ነው። ይኸውላችሁ እዚህ ጋር አሁን ክሬት አድርገናል ማለት ነው። ሶ ይሄን ክሬት ካደረግን በኋላ ምንድን ነው የምናደርገው? እዚህ ላይ በኒው ብራውዘር ትገቡና ይሄንን ወርድ ፕረስ ብላችሁ አሁን የጻፍኩትን ተገባላችሁ ማለት ነው። HTACCESS ወርድ ፕረስ ብላችሁ ስትገቡ እዚህ ጋር ወርድ ፕረስ ኦርግ የሚለውን እዚህ ላይ በቀይ ላከብብላችሁና በቀይ ያከበቡበት ይሄንን ትነኩታላችሁ ማለት ነው። ሶ እንደዚህ ካደረጋችሁ በኋላ ወደ ታች ሁላችሁ እንደዚህ ኮዶች አሉ። እነዚህን ኮዶች ቅድም ክሬት ካደረግነው ላይ እዚ ላይ እንደምታዩት HTACCESS የሚለውን ማለት ነው። ይህን ቅድም ክሬት አድርገናል፣ እሱ ላይ ኢዲት እናደርገዋለን ማለት ነው። ራይት ክሊክ አድርጋችሁ ኢዲት ማድረግ ትችላላችሁ። አለዛ ደግሞ ይችን ክሊክ አድርጋችሁ ላይ ኢዲት የምትላለች እሷን ክሊክ ታደርጋላችሁ። እዛ ኢዲት የምትለው አንትነኩና ቅድም ኮፒ ያደረግነውን ማለት ይሄንን ኮፒ እናደርግና ይሄንን ኮፒ አድርገን በሙሉ እነዚህን ኮፒ እናደርግና ቅድሙ ላይ ፔስ እናደርገዋለን ማለት ነው። ሶ እዚህ ጋር ፔስ እናደርግና ሴቭ ቼንጅስ የምትላለች ላይ በሰማያዊ ከለር ማለት ነው። ሶ ሴቭ ቼንጅስ የምትለዋን እዚች ላይ ሴቭ ቼንጅስ ብለን እንነካና እንወጣለን ማለት ነው። ሶ እንደዛ ያለ ኤረር ሲገጥማችሁ
በዚያ መንገድ ይሄ ካልሰራላችሁ በዚህ መንገድ ካልሰራ ሌላ መንገድ አለ ማለት ነው። ይሄንን ስንሞክረውና ሶ ይሄ አልሰራ ማለት ነው። ይሄ ካልሰራላችሁ ደግሞ ምናልባት ለእናንተ ከሰራ በዚህ መንገድ ትሞክሩታላችሁ። ሌላውን ስቴፕ ደግሞ ላሳያችሁ። ይሄ ካልሰራላችሁ ይሄ ማይሰራላችሁ ከሆነ ዝለይ ሴቲንግ ገብታችሁ ሴቲንግ ትገቡና ዝለይ ሴቲንግ ትገባላችሁ። እዛ ፕሪሚየር ሊንክስ ምትላለች እሷን ክሊክ ታደርጋላችሁ። ዝለይ እያያችሁ ማለት ነው። ከዛ ይቺን ፖስት ኔም ምትለዋን ክሊክ ታደርጓታላችሁ ማለት ነው። ቀድም የቀድሞ ያሳዩዋችሁ አልሰራም። ስለዚህ አልሰራላችሁ ካለ በዚህ መንገድ ሄዳችሁ ታስተካክሉታላችሁ። ከዛ ሴቭ ቼንጅስ የሚለውን ትነካላችሁ ማለት ነው። ሶ እንደገና ለመርገም ያህል እዚህ ላይ እንደምታዩት ሴቲንግ ላይ ትገቡና ትንሽ ፈጠን ያልኩባችሁ ስለመሰለኝ ነው። ሴቲንግ ላይ ትገባላችሁ። እዚህ ላይ በቀይ ያከበብኩባቸው እነሱን ሴቲንግ ስትገቡ እዚህ ላይ የተለያዩ ነገሮች አሉ። እዛ ፕሪሚየር ሊንክስ ምትላለች እሷን ክሊክ ታደርጋላችሁ ማለት ነው። እዚህ ላይ እንደምታዩት በቀይ ያከበብኩበትን ማለት ነው። እሱን ስትነኩት ቀጥታ ወደ ሌላ ይወስዳችኋል ማለት ነው። እዚህ ላይ እዛ ፖስትን የምትለዋን ክሊክ ታደርጓታላችሁ ማለት ነው። ፖስትን የምትለዋን ክሊክ ታደርጉና ይችን ፖስትን የምትለዋን ከመረጣችሁ በኋላ ሴቭ ቼንጅስ የምትላለች እሷን ክሊክ ታደርጋላችሁ ማለት ነው። ሶ እንደዚህ ካደረግን በኋላ እንግዲህ የቅድሙ አልሰራ ካላችሁ ነው ብያችኋለሁ፣ ሁለት መንገድ ያሳዩችሁ። ይሄ በእርግጠኝነት ይሰራል፣ እናየዋለን እንግዲህ ይሰራል አይሰራ የሚለውን ቅድም አይታችሁታል። ለእኔ አልሰራለኝም፣ ለእናንተ ይሰራላችሁ ይሆናል። እንደ እኔም ካልሰራላችሁ አሁን ያሳየኋችሁ መንገድ በዚህ መንገድ ትሞ ማለት ነው። ሶ እንደዚህ አድርገን አሁን ቀጥታ ሄደን ቅድሙ ላይ እንግባና ይሰራል አይሰራው የሚለውን እናያለን ማለት ነው። ሶ ቅድም እንዳደረግ ነው እንሂድና ፊውቸር ላይ ገብተን እዛ ኤግዚሜል ሳይት ማፕ የሚለውን ይችን ጠያቂ ምልክቷን እንነካና ሲ የሚለውን አያቸው አደለ? የቅድሙ በዚህ መንገድ ተፈታለን ማለት ነው። ሶ ይህንን ይመስላል ማለት ነው። አያችሁት አደለ? ቅድም አይታችሁት ከሆነ ኤረር ነው። እንግዲህ ያንን ኤረር በቀላሉ በዚህ መንገድ መፍታት እንችላለን፣ ማስተካከል እንችላለን ማለት ነው። ሁለት መንገድ አሳይቻችኋለሁ ማለት ነው። ስለዚህ እኔ በሁለተኛው መንገድ ነው ይሄ ይሰራልኝ ማለት ነው። ስለዚህ ኤረሮችን በዚህ መንገድ እንፈታለን ማለት ነው። ስለዚህ ያወቁትን ማሳወቅ መልካምነት ነው እና ሳብስክራይብ ያላረጋችሁ ሳብስክራይብ በማድረግ እኔ የምለቃችሁ ቪዲዮዎች ሁሌም ለእናንተ በየሰከንዱ እንዲደርሳችሁ ደግሞ የደወል ምልክቷን በመንካት እኔ የምለቃቸው ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ እንደዚህ የተለያዩ አዳዲስ ነገሮች ስለቅ ለእናንተ ያሳውቃችኋል ማለት ነው። ስለዚህ በዚህ መንገድ ኤራሩን ማስተካከል ቻ ማለት ነው። ሶ እንደዚህ አድርገን አስተካከል ነው ማለት ነው። በሌላ ጊዜ ደግሞ ዌብሳይታችንን እንዴት ሳይት ማፕ ማድረግ እንችላለን የሚለውን እናያለን ማለት ነው። ስለዚህ እንደዚህ አድርገን ካስተካከልን በኋላ አሁን ይህንን ሳይት ማፑን እና ዌብሳይታችንን ኮንፊገር አድርገን እንዴት ሞኔታይዝ ማድረግ እንችላለን የሚለውን እናያለን ማለት ነው። ይሄ ኤግዚሜል ሳይት ማፕ ዌብሳይታችሁ ሳይት ማፕ ኮንፊገር ካልሆነ ካልተሳከለ አትሰሩበትም፣ ማለት መኔ አትሰሩበትም ማለት ነው። ስለዚህ ገንዘብ እንድትሰሩበት ደግሞ ይህን ሳይት ማፑን እንዴት ኮንፊገር ማድረግ እንችላለን የሚለውን እናያለን ማለት ነው በሌላ ጊዜ። ለዛሬው እዚህ ላይ ይበቃናል ማለት ነው። ስለተከታተላችሁ እናመሰግናለን። ሰብስክራይብ ማድረግ፣ ላይክ ማድረግ፣ ለሌሎች ደግሞ ያወቃችሁትን ማሳወቅ እንዳትረሱ። እዚህ ላይ ይበቃናል ማለት ነው። በሌላ ፕሮግራም በቀጣይ ይዤላችሁ እመጣለሁ። ስለ ሳይት ማፕ እንዴት ኮንፊገር ማድረግ እንደምችል አሳያችኋለሁ ማለት ነው። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።